ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ዳይሉት ኤንድ ኮንሰንትሬትድ አሲድ ኤንድ አልካሊስ ወይም ቤስ እናያለን። ዳይሉት ማለት የአንድ ነገር መጠን ነው የምገልጸው። ዳይሉት ማለት ቀጭን ማለት ነው። ኮንሰንትሬትድ ማለት ደግሞ ወፍራም። ቀጭንና ወፍራም ስንል ለሰው ወይም ለእንስሳ አይደለም፣ ለቁሳዎች ማለት ነው፣ ለቁስ አካላት። ለምሳሌ ቡና ወፍራም ነው፣ ጠላ ወፍራም ነው እንላለን። ቡና ቀጭን ነው እንላለን፣ ጠላ ቀጭን ነው እንላለን። ስለዚህ ቀጭኑን ዳይሉት እንላለን፣ ኮንሰንትሬትዱን ደግሞ ወፍራም እንላለን። ወፍራም የምንለው ለምሳሌ አሲድ፣ ብዙ አሲድ በትንሽ ውሃ ውስጥ ሲሟሟ ኮንሰንትሬትድ አሲድ እንላለን። ትንሽ የአሲድ ብዙ ውሃ ውስጥ ሲሟሟ ደግሞ ዳይሉት አሲድ እንላለን። ኮንሰንትሬትድ አሲድ ኮንቴንስ ላርጅ አማውንት ኦፍ አሲድ ዲዞልቭድ ኢን ስሞል አማውንት ኦፍ ወተር። ብዙ አሲድ በትንሽ ውሃ ውስጥ ሲሟሟ ያንን ሶሉሽን ወይም ያንን ምሙት ኮንሰንትሬትድ እንላለን። ቤዝ ከሆነ እንደዚሁ ኮንሰንትሬትድ ቤዝ ኮንቴንስ ላርጅ አማውንት ኦፍ ቤዝ ዲዞልቭድ ኢን ስሞል አማውንት ኦፍ ወተር ማለት ነው። እስቲ እዚህ ጋር እንደምናየው ይሄ ሶሉሽን ዳይሉት ነው። ዳይሉት ያልነው ለምንድን ነው? ብዙ ውሃ አለን እዚህ ቢከር ውስጥ፣ የአሲድ መጠነው ትንሽ ነው ማለት ነው። ትንሽ የአሲድ ብዙ ውሃ ውስጥ ሲሟሟ ዳይሉት ሶሉሽን ወይም ቀጭን ነው እንላለን ምሙቱ። ይሄኛውን ደግሞ ኮንሰንትሬትድ እንላለን፣ ወፍራም ወይም የተከማቸ አሲድ ያለበት ነው። ለምን? የአሲዱ መጠን ከውሃ ይበልጣል ማለት ነው። ዳይሉት አሲድ ኮንቴንስ ስሞል አማውንት ኦፍ አሲድ ዲዞልቭድ ኢን ላርጅ አማውንት ኦፍ ወተር። የውሃ መጠኑ ብዙ ነው፣ የአሲድ መጠኑ ትንሽ። ይሄ አልካሊስ ወይም ቤዝ ማለት የሌላው የቤዞች ስም አልካሊ ነው የሚባሉት። ዳይሉት ቤዝ ከሆነ ኮንቴንስ ስሞል አማውንት ኦፍ ቤዝ ዲዞልቭድ ኢን ላርጅ አማውንት ኦፍ ወተር። ዳይሉት ቤዝ የምንለው የቤዙ መጠን ትንሽ ሆኖ የውሃ መጠን ብዙ ሲሆን ዳይሉት እንላለን። በአጠቃላይ ዳይሉት እና ኮንሰንትሬትድ የምነግረን የሰብስታንሱን አማውንት ነው ማለት ነው። ብዙ ሲሆን ኮንሰንትሬትድ ወይም የተከማቸ ሲሆን ኮንሰንትሬትድ እንላለን፣ ቀጭን ሲሆን ዳይሉት እንላለን ማለት። ለምሳሌ ቡናን ወፍራም ቡና ነው፣ ቀጭን ቡና ነው እንላለን። እዚህ ጋር የምታዩት ቡና ወፍራም ቡና ነው፣ ብዙ የቡና ዱቄት ውሃ ውስጥ ተጨምሮበታል ማለት እንችላለን። እዚህ ጋ የሚታየት ቀጭን ቡና ነው፣ ስለዚህ ብዙ ውሃ አለበት። ይህንን ዳይሉት እንላለን። እዚህ ወፍራሙ እዚጋ ይሄኛውም ወፍራም ቡና ነው፣ የቡና ዱቄት መጠን ሲበዛ ኮንሰንትሬትድ ነው እንላለን ማለት ነው። ስለዚህ ዳይሉት እና ኮንሰንትሬትን ፈሳሽ ለሆኑ ለብዙ ነገሮች መጠቀም፣ ለጠላ መጠቀም እንችላለን፣ ለቡናም መጠቀም እንችላለን። እዚህ ጋር የምታዩትን ትንሽ የወንጥጌ ስኳር እዚህ ጋር ብናሟሟው ሶሉሽኑ ወይም የዚህ ምሙቱ ዳይሉት እንላለን። ይሄኛውን ደግሞ ብዙ ስኳር ወይም ጨውም ሊሆን ይችላል እዚህ ጋር ስናሟሟው የስኳር መጠኑ ብዙ ስለሆነ ኮንሰንትሬትድ እንላለን፣ ወፍራም ማለት ነው። ይሄ ላይት ነው፣ ይሄ ኮንሰንትሬትድ ነው፣ ይሄ ዳይሉት ነው ማለት ነው። ዳይሉቱ ቀጭን የኛው ኮንሰንትሬትድ ወይም ወፍራም እንላለን። እነዚህን ኮንሰንትሬትድ እና ዳይሉትድ የሰብስታንሱን አማውንት ለመግለጽ የምንጠቀመው ሶሉሽን ስንሰራ ነው ማለት ነው። ሶሉሽን ስንሰራ፣ ሶሉሽን ማለት አንድ ሶሊድ ነገር ውሃ ውስጥ ስናሟሟ ሶሉሽን ወይም ምሙት እንላለን። በዚህ መሰረት አሲድ ዳይሉት ነው ወይም ኮንሰንትሬትድ ነው ስንል የውሃውና አሲዱን መጠን እያነጻጸርን ነው ማለት ነው። ለዚህ ኮንሰንትሬትድ አሲድ ነው ካልን የአሲዱ መጠን ብዙ ነው። ዳይሉት ነው ማለት የአሲዱ መጠን ትንሽ ነው ማለት ነው። ዳይሉት ብዙ ውሃ ያለው አሲድ ዳይሉት አሲድ እንለዋለን። ትንሽ የውሃ ያለውን አሲድ ደግሞ ኮንሰንትሬትድ አሲድ እንላለን። ሃዛርደስ ኢፌክቱን ስናይ ዳይሉት አሲዱ ጉዳት ቢኖረውም የኮንሰንትሬትዱን ያክል ጉዳት አያስከትልም። ምክንያቱም ኮንሰንትሬትድ ላይ የአሲድ መጠኑ ስላለ ለቤዞቹም እንደዚያው። እዚ ጋ
በቡናና በስኳር ለማሳየት የሞከርኩት ዳይሉት እና ኮንሰንትሬትድ የሚለው ኮንሰፕት በቀላሉ እንድትረዱት ነው። በዚህ መሰረት የውሃን መጠን አበስተን ትንሽን አሲድ ወይም ትንሽን ቤዝ ዲዞልቭ ስናረግ ወይም ስናሟሟ ሶሉሽኑን ዳይሉት እንላለን። ብዙ አሲድ ወይም ብዙ ቤዝ ውሃ ውስጥ በትንሽ የውሃ ውስጥ ዲዞልቭ እናደርግ ደግሞ ኮንሰንትሬትድ ሶሉሽን እንላለን። ተማሪዎች ዳይሉት እና ኮንሰንትሬትድ አሲድ ስንል ሁሌ ሶልቨንቱ ወይም አሟሚው ውሃ ነው። ሶልቨንታችን ወተር ነው የሚሆነው። ስለዚህ ሶሉታችን ደግሞ አሲድ ነው የሚሆነው ማለት ነው። አሁን ይሄኛው ሁለት ቢከሮች አሉን፣ ይሄኛው ቢከር እና ይሄኛው። ስለዚህ በሁለቱም ቢከር ውስጥ 10 ml ውሃ አለ ወይም 10 ml ውሃ ጨምረናል በሁለቱም ቢከር ውስጥ። ስለዚህ የመጀመሪያው ቢከር ላይ 5 ml አሲድ ዲዞልቭ አድርገናል። ሁለተኛው ቢከር ላይ 10 ml አሲድ ብንጨምርበት ይሄኛው ቢከር ላይ የአሲድ መጠኑ ብዙ ስለሆነ 10 ml ስለሆነ ኮንሰንትሬትድ ሶሉሽን እንላለን። የመጀመሪያውን ዳይሉት ሶሉሽን እንላለን ማለት ነው። ስለዚህ ሁሌ አሲድ እና ቤዝ ዳይሉት ነው ወይም ኮንሰንትሬትድ ነው ስንል ሶልቨንቱ ወይም አሟሚው ውሃ ነው፣ ሶሉቱ ደግሞ አሲድ ወይም ቤዝ ነው የሚሆነው ማለት ነው። ዳይሉት እና ኮንሰንትሬትድ ብለን ስናወራ ሁሌ ሪሌቲቭሊ ነው የምናወራ፣ አንጻራዊ። ለምሳሌ ይሄኛው የመጀመሪያው ሶሉሽን ከሁለተኛው ሶሉሽን አንጻር ዳይሉት ነው፣ ወይም የሁለተኛ ሶሉሽን ከመጀመሪያ አንጻር ኮንሰንትሬትድ ነው እንላለን ማለት ነው። ስለዚህ ሶሉሽን ስንሰራ ዳይሉት ወይም ኮንሰንትሬትድ ሶሉሽን ስንሰራ አሲድ ውሃ ውስጥ ነው የምንጨምር። ዩ አድ አሲድ ቱ ወተር ዋይል ፕሪፔሪንግ ዳይሉት ኦር ኮንሰንትሬትድ ሶሉሽን። ምክንያቱም ውሃን አሲድ ውስጥ ብንጨምር መጀመሪያ ቢከር ውስጥ አሲድ አስቀምጠን ውሃ ብንጨምርበት ኤክስፕሎድ ያደርጋል። ኤግዞቴርሚክ ሪያክሽን ስለሆነ ሂት ጄኔሬት ስለሚያደርግ አይናችን ሊያጠፋ ይችላል ማለት ነው። ስለዚህ መጀመሪያ ውሃ በቢከር እናስቀምጣለን። ውሃ ላይ አሲድ ወይም ቤዛችን ጨምረን ዳይሉት ወይም ኮንሰንትሬትን ሶሉሽን ጨምረን ናውር ኬስ ወይም በዚህኛው ውሃ ሶልቨንት ነው፣ አሲድ ሶሉት ነው ማለት ነው። ስለዚህ ከዚህኛው ሶሉሽን በሁለቱም ዳይሉትም ወይም ኮንሰንትሬትድ ሶሉሽን ውስጥ አሲዱ ሶሉት ነው፣ ወተሩ ሶልቨንት ነው። ከነዚህ የምናገኘው አሲድና ውሃን አንድ ላይ አድርገን የምናገኘው ሶሉሽን ይሆናል ማለት ነው። ሶ ሶሉት ሲደመር ሶልቨንት ጊቭ አስ ሶሉሽን። ለዚህ ሶሉሽኑ ዳይሉት ሊሆን ይችላል፣ ኮንሰንትሬትድ ሊሆን ይችላል።